አሸባሪው የህወሓት ቡድን ለ27 ዓመታት በመላው ኢትዮጵያ ላይ ያደረሰው ግፍ በመዘንጋት አሁንም መሰል ጥፋቶችን ለመፈጸም ሂሳብ አወራርዳለሁ ማለቱ ከቡድኑ ባህሪ አንጻር የሚገመት እንደነበር የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ ሙሐመድ ገለጹ። ቡድኑ አሁን ላይ የመላው ኢትዮጵያን ስጋት እየሆነ መምጣቱን ተከትሎም ሁሉም የህብረተሰብ በአንድነት የሚቆምበት ጊዜ ላይ ስለመድረሳችን ማሳያ መሆኑን በመገንዘብ የሶማሌ ክልል መንግስት ይህንን ቡድን እስከ መጨረሻው ለማስወገድ የሚደረገው ጥረት አካል መሆኑንም አያይዘው ተናግረዋል። በተለይም ይህ ቡድን በሰሜኑ የሀገራችን ክፍል ከከፈተው ጦርነት ባሻገር በአጠቃላይ የሀገሪቷን ጸጥታ ለማደፍረስ እየተንቀሳቀሰ ይገኛልም ብለዋል። ጁንታው እንግዲህ ሂሳብ አወራርዳለሁ የሚለው በግልጽ የተናገረው የአማራ ህዝብን ነው። ሂሳብ ማወራረድ ካለ ለ27 ዓመታት ወይም ከዛ በላይ የአማራ ምሁራንን ሲገድል፣ የአማራ ህዝብን መሬት ሲወስድና ሲዘርፍ፣ የአማራውን ህዝብ በሌሎች እንዲጠላ በከፍተኛ ደረጃ ሲንቀሳቀስ የቆየ ኃይል ቢኖር ህወሓት ነው። ስለዚህ በስምንት ወር ውስጥ ተበደልኩ የሚለውንና በ27 ዓመት ውስጥ በዚህ ማህበረሰብ ላይ ያደረሰውን ሂሳብ ሲወራረድ እናየዋለን። ከዛ አንጻር በሶማሌ ህዝብም በኦሮሞ ህዝብም በሌሎች በአፋርም ተመሳሳይ ሁኔታ ነው ያለው። ለ27 ዓመታት ጁንታው ያልበደለው ያልገደለው ያልዘረፈው የኢትዮጵያ ማህበረሰብ የለም። ያላንኳሰሰው ያልበደሉ ሃይማኖት የለም። ስለዚህ ከዚህ አንጻር ከማን ጋር ማን በዳይ ሆኖ ማን ተበዳይ እንደሚሆን በጊዜ ሂደት የምናየው ይሆናል። ምክትል ርዕሰ መስተዳደሩ ይህ ቡድን በትግራይ አካባቢ በተለያዩ ዜጎች ላይ የሚያደርሰውን የሰብአዊ መብት ጥሰት ወደ ጎን በመተው በተለያዩ አካባቢዎች በትግራይ ተወላጆች ላይ ግፍ እየተፈጸመ ነው በሚል የሚነዛው ፕሮፓጋንዳ ውሃ የማያነሳ ነው ብለዋል። የተቀረው የዓለም ማህበረሰብ በትግራይ ክልል የሰብአዊ መብት ጥሰት እየተካሄደ ነው ብለው ትኩረት የሰጡትን ያህል አሁን ላይ ጁንታው ህጻናትን በአደንዛዥ እጽ በማደንዘዝ ለጦርነት ሲያሰልፍም ዝም ማለታቸው የሚያሳዝን ነው ብለዋል። ምክትል ርዕሰ መስተዳደር አቶ ሙስጠፌ ሙሐመድ በሰጡት ማብራሪያም የዓለም የኢንተርናሽናል ሚዲያ የሚባለው ወይም ዓለም ማህበረሰብ የሚባለው የህወሓትን የህጻናትን ወደ ጦርነት መማገድ ሲያወግዙ አላየሁም። ማውገዝ አለባቸው ብዬ አምናለሁ። በተፈለገው ደረጃ ያንን አንስተው የተወሰኑ ግለሰቦች እዚህም እዚህም ተናግሮ ሊሆን ይችላል፣ ወያኔ ለወያኔ ተበደለ ወይም ደግሞ በትግራይ ክልል ውስጥ የሰብአዊ መብት ጥሰት ተፈጸመ ሲሉ የነበሩ ኃይሎች ግን ይህን አጀንዳ አድርገው በሰፊው ሲያራግቡ አላየንም። ይሄም ወገንተኝነታቸውን በግልጽ የሚያሳይ ነው። ይሄ ነገር በኢትዮጵያ ፌዴራላዊ መንግስት በኩል ተደርጎ ቢሆን ኖሮ ወቀሳውና እንትኑ የሚሰጠው ውግዘት በጣም ሰፊ ይሆን ነበር። ስለዚህ እኔ ብዙም በእነዚህ ዓለም አቀፍ ማህበረሰብ በሚባለው ላይ ብዙም እምነት የለኝም። ብዙ መተማመን በእነሱ ላይ የለኝም። ዋናው ነገር አገር ውስጥ ያለው ኢትዮጵያ ህዝብ የሀገሩን አንድነት፣ የሀገሩን ሰላም፣ የሀገሩን ቀጣይነት ለማስቀጠል ከመንግስት ጎን ሆኖ መስራት ያለበትን ማሰብ አለበት ብዬ አምናለሁ። እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ መላው ኢትዮጵያዊ ለፍትህ ከሚታገል አካል ጎን በመቆም ለሀገሪቷ ቀጣይነት የሚበጅ የደጀን ስራ በመስራት ድጋፍ እንዲያደርግ ጥሪ በማቅረብ የሶማሌ ክልል መንግስት ይህንን ቡድን እስከ መጨረሻው ለማስወገድ የሚደረገው ጥረት አካል መሆኑን ምክትል ርዕሰ መስተዳድሩ አረጋግጠዋል። ከስልጣን በ1983 ወደ ስልጣን ከመጣ ወዲህ የህወሓት ትልቁ አጀንዳ ህዝቦችን በማንነት መከፋፈልና ማጋጨት ነው። አሁን የምናየው ስትራቴጂም ይሄን ነው። አሁን ደግሞ ወያኔ ሂሳብ አወራርዳለሁ እያለ ያለው ከአማራ ህዝብ ጋር ብቻ ሳይሆን መጀመሪያ ለሚፈልገው አላማ የመጀመሪያ ጋሬጣ አድርጎ የሚያየው አማራ ህዝብን ሊሆን ይችላል እንጂ ኦሮሞንም፣ ሶማሌውንም፣ ሌሎችንም ትናንት ሲበድል እንደነበረው አሁንም መከለው መንግስቱን አፍርሶ ለመቆጣጠር ነው የሚሄደው ያለው እና ለአማራ ክልል ብቻ የሚደረግ ድጋፍ ሳይሆን ለአገሪቷ ቀጣይነት የሚደረግ አስፈላጊ የደጀንነት ስራ ነው ሁሉም ክልል መስራት ያለበት። ከዚ አንጻር የሶማሌ ክልልም የበኩሉን ለማበርከት ዝግጁ ነው። ማንኛውንም አስፈላጊ የሆነ ድጋፍ ለማድረግ ወስነናል።